ሰላም ተመልካቾቼ እንዴት ናችሁልኝ? እኔ ደህና ነኝ። እንኳን ወደ ጆን ቴክኖሎጂ ዩቲዩብ ቻናል በሰላም መጣችሁ። ዛሬ ላሳያችሁ የፈለኩት ጂኢሲ ስሊም 21 ኢንች ቴሌቪዥን ስታንድ ባይ ሞድ ላይ ሆኖ ሲቀር እንዴት አድርገን እናስተካክላለን የሚለውን ላሳያችሁ ነው የፈለኩት። ተከታተሉኝ። ለቻናላችን አዲስ ከሆናችሁ ከዚህ በፊት እንደምናገረው ላይክ፣ ሼር፣ ሰብስክራይብ በማድረግ ለቻናሌ ድጋፍ እንድታደርጉ ጠይቃችኋለሁ። አመሰግናለሁ። ቀጥታ ወደ ቪዲዮ እንሄዳለን። ይሄ ጂሲ ስሊም 21 ቴሌቪዥን ሌላ ሰው ሞክሮት አልሰራ ብሎ ነው ወደ እኔ ያመጡት። ስለዚህ ምን ምን ችግር አለበት የሚለውን አብረን እናያለን ማለት ነው። በደንብ ተከታተሉኝ። እንደምታዩት ፓወሩን ኦን ሳደርገው ቀይዋ ላይት በርታ ነው የምትቀረው። ስታንድ ባይ ሞድ ሲሆን ብዙ ጊዜ ኪዎችን በመንካት የቴሌቪዥን ኪው በመንካት ይነሳል። ግን አሁን በጎን ብነካውም የሚነሳ ነገር አይደለም ማለት ነው። አሁን የቴሌቪዥናችንን ብሎን እንፈታና ያለውን ችግር እናያለን። ከዛ በፊት ያለውን ችግር ከማየታችን በፊት ቴሌቪዥናችን ኮፈኑ እንደፈታን ፍላይባክ ጆሮ ዲስቻርጅ ማድረጋችንን የካፓሲተር ቮልት ዲስቻርጅ ማድረጋችንን መርሳት የለብንም። ከዚህ በፊት በሌላ ቪዲዮ ለማሳየት ሞክሬያለሁ። ዲስቻርጅ ስናደርግ ጥንቃቄ ሊኖረን ይገባል። ቦርዱን መያዝ የለብንም በእጃችን ዲስቻርጅ ስናደርግ። ዲስቻርጅ ስናደርግም ከሲአርቲዋ አሁን ማሳያችሁ ፍላይባክ ጆሮዋ ጋር ከሲአርቲዋ ጋር ግራውንዱ በመንቀል ዲስቻርጅ ማድረግ ይኖርባችኋል። ካፓሲተሩን ደግሞ በድሮ አምፖል 60 ዋት በሆነ እንደዚህ ዲስቻርጅ ማድረግ ይኖርባችኋል ማለት ነው። አይታችኋታል። እቺ ገመድ እንደዚህ ዲስቻርጅ ማድረጋችሁን እርግጠኛ መሆን አለባችሁ። ይቺን ገመድ ነቅላችሁ ከፍላይባክ ጆሮ ጋር ማስጠጋት አለባችሁ ማለት ነው። ኤሌክትሪክ ሾኪንግ እንዳይኖር ካፓሲተሩን ሲአርቲ አይ ሚን የድሮ አምፖል እሱን በማገናኘት ከካፓሲተሩ ጋር ቻርጁን ሉዝ እንዲያደርግ ማድረግ ይኖርብናል ማለት ነው። ስለዚህ ኤሌክትሪክ ሾኪንግ ነፃ ሆነናል ማለት ነው። መስራት እንጀምራለን ማለት ነው። እንደምታዩት የጂሲ ቴሌቪዥን ስሊም 21 ኢንች እንደዚህ ይመስላል። ስለዚህ መጀመሪያ ሁሌም እንደምናገረው ማድረግ ያለብን ነገር በአይናችን ምልከታ ማድረግ አለብን። ያለው ችግር ምንድነው የሚለውን ነገር በደንብ በአይናችን ማየት ይኖርብናል። ይሄ ቴሌቪዥን ቦርድ ደግሞ ሌላ ሰው ሞክሮት ስለመጣ ሌላ ችግር ይኖርበታል። እንደዚህ በራሱ ጊዜ የመጣ ሳይሆን ሰዎች ሲነካኩትም ሌላ ችግር ያመጣው ነገር ይኖራል። ስለዚህ በደንብ አየዋለሁ። እናንተም አብራችሁ እዩ። አሁን በመልቲሜትራችን እስኪ ያለውን ቮልት ከየት ወዴት እንለካለን። እንዴት አድርገን ነው ቮልቱን ቼክ የምናደርገው? ምንድን ላይ ነው ቮልቱስ ችግር ያለበት የሚለውን አብረን በሜትራችን እናያለን። ሶኬቱን ሰክቼ ኦን እያደረኩኝ ነው። የሜትራችንን ፕሩፍ ሁል ጊዜ ከሜትሩ ጀርባ ላይ ያለ በቲዩነር ሴክሽን መሰካት ይኖርብናል። 110 ቮልት ያወጣል። 110 ቮልት ከቾፐሩ አውት በዳዮዱ 110 ያወጣል። እያንዳንዱ ቮልት ሰላም ነው ማለት ነው። ወደ ቨርቲካሉ ይደርሰዋል 110 ይወጣል። ወደ ድምፅ አይሲ የሚሄድ ቮልት ይወጣል። ስለዚህ አልነሳበት ያለው ምክንያት ምንድን ነው? ከፕሮሰሰር ጋር የተያያዘ ሊሆን ይችላል። እንደዚህ አይነት ችግር ብዙ ጊዜ ፕሮሰሰሩ አልሰራ ሲል፣ ፊድባክ አይሲ አልሰራ ሲል የዚህ ችግር ከስታንድ ባይ ሞድ ጋር የተያያዘ ነገር ችግር ሲኖር የተቃጠለ ነገር ካለ ወይ ሌላ ነገርም ካለ እንዳይነሳ ያደርግብናል። እንደዚህ ቮልቱ በትክክል ሆኖ ማለት ነው። ሜቢ ፍላይባክም ሊሆን ይችላል። ፍላይባክ ሆነ ግን ብዙ ጊዜ 110 ቮልት ወይ ይቀንሷል ወይም ደግሞ ይዘጋብናል ማለት ነው።
ቨርቲካሏ ቮልት በሚገባባትና ከግራውንድ ጋር የምትያያዘዋ እሷን ነው የምፈቀፍቃት። በአንድ በኩል አልያዘችም። እንደምታዩት 180 ቮልት አውቶ ላይም 110 ቮልት ነው የሚያወጣው። 180 ነው ይሄ 110 ነው የሚያወጣው። ስለዚህ አሁን ቮልቱን አጥፍቼ ኮንቲኒቲ ልለካ ነው። ምን ችግር አለ የሚለውን የተቃጠለ ዳዮድ ካለ ምናምን ቼክ እያደረኩኝ ነው ማለት ነው። ቮልቱን ማጥፋት አለባችሁ። ሚን ሶኬት መንቀል አለባችሁ ኮንቲኒቲ ስትለኩ። ስሊም 21 ኢንች ቴሌቪዥን የግዴታ ቨርቲካል በትክክል ካልሰራልን ወይም ደግሞ የተላቀቀ እግር ካለው አይረጭም። ስለዚህ ይህንኑ ቼክ እያደረኩ ያለሁት ያልተያያዘ እግር ስላለው ቅድም የፈቀፈኳት ያችን ፓርት እያያዝኩ ነው። ያገኘሁት ሌላ ተጨማሪ ችግር አለ። ሌላ ሰው ለማስተካከል ሲሞክር ፕሮሰሰሩን ሲበይዱ የመጨረሻውን እግር አካባቢ ሾርት አድርገውታል። እንደሚታያችሁ ይሄ በፕሩቭ ምነካው ይሄ እግር ሾርት አድርጓል ማለት ነው። እግሩ ሾርት ካረገ በትክክል ፕሮሰሰሩ እየሰራ አይደለም። ቅድም አካባቢ ላይ የፕሮሰሰር ችግር ካለ ወይም ደግሞ የፊድባክ አይሲ ችግር ካለ እንደዚህ ያደርጋል። ስለዚህ ይሄን ሾርት የሆነውን እንደዚህ መላቀቅ አለበት ማለት ነው። ይሄ ፕሮሰሰር እግር ነው የሚታዩት፣ ብዙ ግራና ቀኝ የሚታየው
ይሄን አላቀን እስኪ እንሞክረው። ቅድም ቨርቲካሉን አስተካክለናል እግሩን። አሁን ፕሮሰሰሩን አስተካክለናል። 110 እያወጣ ነው። በቶን ስንነካው 180 ወደ 180 ረጭቶ በተኑ ስንነካው ቅድም ስታንድ ባይ ሞድ ሆኖ ሲቀር እንደዚህ በተን መንካት ይኖርብናል ብዬ ነግራቸዋለሁ። ዮክ አልተሰካም። ስለዚህ ዮክ መሰካት አለብን። በነገራችን ላይ ዮክ ካልተሰካ ላይረጭልን ይችላል ማለት ነው። ሁሎችም ቲቪ አይደሉም። አንዳንድ ቲቪዎች በተለይ ስሊሞቹ ዮክ ካልተሰካ አይረጭም ወይም ደግሞ 180 ቮልት በትክክል አይወጣልን ማለት ነው። ቅድም እንደምታዩት እንዳያችሁት 180 ቮልት ሊያወጣ ሞክሮ ነው የተወው። ዮክ ስላልተደረገለት ነው። አሁን ቨርቲካሏን እያጠበቅኩኝ ነው ያለሁት። ቨርቲካሏ በደንብ ከሂት ሲንከሩ ጋር ቨርቲካላይሲዋ ካልተያዘች ሙቀት ይኖርና በቀላሉ ሊቃጠል ይችላል ማለት ነው። እንደምታዩት በእጄ የጠቋምኳችሁ ካፓሲተር ደግሞ የሞቀ ካፓሲተር ነው። ይሄ እስኪ አስፈላጊ ከሆነ እንቀይረዋለን። አይታችሁታል። ልብሱ በጣም የተሸበሸበ ነው። ከሌሎች ካፓሲተር አንጻር ስታዩት ወደ ታች ልብሱ የወረደ ነው። ሙቀት በጣም ይበዛበታል ማለት ነው። ስለዚህ ይሄን ካፓሲተር እንቀይር። ምክንያቱም ብዙ ጊዜ ያለውን ችግር ብቻ አስተካክለን ለከስተመሮቻችን ከሰጠን በኋላ ልንቸገር እንችላለን ማለት ነው። ሌላ ለምሳሌ ሉዝ ኮኔክሽን ካለ አብረን መበየድ ይኖርብናል። ከገጠምነውና ከሰጠናቸው በኋላ በሌላ ጊዜ ሊበላሽባቸው ይችላል። ስለዚህ ጥሩ ባለሙያ ሊያስብለን አይችልም። ስለዚህ ጎን ለጎን ሌላ ችግርም ካለ ሉዝ ኮኔክሽን ካለ የተቃጠለ ነገር ካለ ልክ እንደዚህ ለምሳሌ ይሄ ትንሽ ጊዜ አገልግሎ የመቃጠል ፕሮባቢሊቲ ይኖረዋል። ስለዚህ እንደዚህ አይነት ነገሮችን መቀየር ይኖርብናል ማለት ነው። ስንቀይር ፖላሪቲ መሰሳት የለብንም። ኤሌክትሮላይት ካፓሲተር ፖላሪቲ ስላላቸው በትክክል ኔጌቲቭና ፖዚቲቭን ከቦርዱ ጋር እያናበብን መቀየር ይኖርብናል ማለት ነው።
ይሄን ካፓሲተር ቀይረናል። ዮኩን ሰክተናል። አሁን 180 ቮልት ማውጣት ይኖርበታል። አሁን እያደረግኩትኝ ነው። 180 ቮልት እንደምታዩት 170 አካባቢ ቮልት አውጥቷል። ስለዚህ 180 ቮልት አውጥቷል ማለት ነው። 180 ቮልት ላይ ከ140 ከ150 ጀምሮ እስከ 190 እስከ 200 ድረስ እንደየቴሌቪዥኖች ያወጣል። ስለዚህ በትክክል ሰርቶልናል ማለት ነው ቴሌቪዥናችን ማለት ነው። እንደምታዩት ቴሌቪዥኑ አሁን መስራት ጀምሯል። የካሜራው ፍላሽ ላይት ትንሽ ብርሃኑ ስላደበዘዘው ነው እንጂ እየሰራ ነው አሁን። ስለዚህ ጂኢሲ 21 ቴሌቪዥን ስሊም የሆነ የተወሰነ እውቀት እንዳገኛችሁ ተስፋ አደርጋለሁ። የምትጠይቁኝ ነገር ካለ ኮመንት ላይ ልታሳውቁኝ ትችላላችሁ። እንደምታዩት ግን እዚህ ጋር ሳልናገር የማላልፈው ነገር ዲጎዚን ችግር አለበት ማለት ነው። የከለር ችግር አለበት ማለት ነው። ይህንን ችግር አብረን ማስተካከል ይኖርብናል። እንደምታዩት እየሰራ ነው። ቴሌቪዥኑ ግን ዙሪያውን እንደምታዩት ከለር ቀልሞታል። ስለዚህ ይህንን ማስተካከል ይኖርብናል። እንደዚህ ሲሆንብን ይችን አይሲ መቀየር ይኖርብናል። ዲጎዚኗ ሂዳ ከስክሪን ግራውንድ ዲጎዚን እንደምታዩት በጣት የምነካት ይቺ ዲጎዚን የሚሰካባት ገመድ ጋር አጠገብ ያለችዋ ጥቁሯ ነገር የከለር ነች። የዲጎዚን አይሲ ነች። ስለዚህ ይችን እንቀይራለን ማለት ነው። እንደምታዩት ይች ነች። ይችን በሌላ መተካት ይኖርብናል። ከለሩ በትክክል እንዲመጣልን ቴሌቪዥናችንን አሁን በትክክል ከመበየዳችን ካረጋገጥን ቴሌቪዥናችንን እናበራለን። አሁን በትክክል ሰርቶልናል ማለት ነው። እንደምታዩት ከለር የነበረው ዙሪያውን ጠፍቷል። በዚች ምክንያት እንደዚህ አይነት ከለር ችግር ይኖራል ማለት ነው። ስለዚህ እንደዚህ ጨርሰናል። አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። አመሰግናለሁ።